ይሄ ነው። ለማንኛውም ይወለ ልጁ አሁን ትንሽ ስለቱ በጣም ገብቶ ድምጹን ለሳኑን ዘግቶታል። ቂጡን እኮ ነው ያውቁት አ ማለት ቂጡን ያውቁት እንዴ ድምጹ ተዘጋ እንዴ መሰለ ይሄ በሽታ ሲዮፖሎሲያስ ይባላል እና ከምላሱና ከቂጡ ጋር ያለው ደምሰ ተበጥሷል። አሁን ለማንኛውም ይወለ ነቃ እንዴ ነህ? ቢብ ወይ ፍቅሬን ስትገልጽልኝ መስማት አማረኝ። ፍቅሬን ስትገልጽልኝ መስማት አማረኝ። እሺ እሺ። የሰማይ ስፋቱ የጨረቃ ድምቀት ሰምቼ ማላቀውን ምፈልገው። እሺ I love you to someone in ሰምቼ ማላቀውን አልኩኩ። መጣው። እሺ የት ነህ? ሽንቴ ልሸና። አራም ሽንቴ እኮ ነው ያልኩት። ቶሎ ና። እሺ ልትበለኝ ነው እንዴ? ሲቲ አሎ አሎ ደሜ መብራት ከሄደ ሰነበተ ስላልከኝ እኮ ማገኛ አልመሰለኝም ነበር። ምክር ፈልጌ ነበር በእናት። ዋ ስለያን እያወኸው ምን ልርዳህ ታዲያ? ስልኬን ቶቶ በቃ ቻው። ቤብ ላንቺ ያለኝ ፍቅር እንደ ቴክኖ ባትሪ ነው። እንደ ቴክኖ ባትሪ? አዎ በቀላሉ የሚጎድል አይደለም። ኦ ቤብ ደስ ስሎ በዝጋቤ ሳማታቦ ገሻ ገኝ ማን አንተ ነው ማለት? ዝም ብለህ ሳይ በቃ ሸጥኩ። ምን ላይ ነው የሸጥከኝ? ሁሉ ግራም ላይ ነው። ይኸውልህ አፕሊኬሽኑ ካምፓኒን አምጥተህ እዛ ላይ ማስታወቅ ትችላለህ። የምትፈልገውን እቃ መግዛትም መሸጥም ትችላለህ። ደግሞ እንደ ቴሌግራም ስለሆነ ቀለል ያለ ለነገሩ ተሽጣል። ምንም አይሰራል። ይኸውልህ አሁን እንዳትወራጭ። ለምን በቃ ይኸውልህ ስትመጣ ማንን ነው የምትወጂው? ተናገሪ፣ እውነቱ ነው ምናምን። እንደዚህ አይባልም በእናትህ። እንደዚህ አይደለም ጠይቅ እና ምንድን ነው? ልጅቷ እኮ ሳንቲም አላትና ወደፊት በትዳር አብረን ለመኖር ነው አላማው። እኔንም ለትዳር ነው እሱ ግድ የለም። ዘን ሌላ ነገር እንፈልግ። ምን እንደመጣችሁ ወታችን ምን ዞርና አንቆማለን። አንተም ትጨፍናለህ፣ እኔም ጨፍናለሁ። ስለዚህ የፈለገችው ሰው ላይ ትጠመጥማለች። የምትወደው ሰው ነው አለቀ። ረክ እሱ አግባባለሁ። አይኔን ጨፍና፣ አይኔን ገልጣለሁ ብትል በቦክስ ነው ምን? ቆይ አይኔን እንዳገልጥ በእግዚአብሔር። ምንም ችግር የለም። እሺ ተማሪዎች፣ የትላንትናው ነው ሞርክ እንሰራለን። የአንደኛው ጥያቄ ምን ነበር? ኡፎይ ገና እንደመጣ አንደኛ ጥያቄ ግን አንደኛ ሲል እዚህ ሀገር ጦርነት ቢነሳ አንደኛ ማረገው ነገር ምንድን ነው? ስትሪንግ ጋር ሲሮራጥ ነው ሩጪ ሰምሱሱ ከገባና ሰንቺፍ ሲፈልጥ ፈልጥ ፈልጥ በቃ ስትሪንግ ጋር ሲሮራጥ ነው ሰንቺፍ ሲ መብላት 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 ይታፋት። አው ቢካስ የሰባተኛው መልስ ንገረኝ። ወየው መበላት መብላት መብላት እያልኩኝ አሁን ኮም እንደጠየቀ ራሱ አላውቅም። ይሄ ለነዚያቂ ሆነ እንዴ ልጠይቆ መስለኝ። ምንድን ነው የምታፈጠው ንገረኝ እንጂ። እሺ እሺ ሚስተር ትሩ ነው ትሩ ነው ሚስተር ትሩ ትሩ ነው ና ሚስተር ና ለቹዝ ማለት እኮ ነው ትሩ ያልከኝ። ሂድ ደግሞ የእኛ ና አንተ ማስቆራጭ ተብዩ ለኛር ፍምተኝ አጅሬው ምን ሳይ አለ ቤቴ ማን ነህ? ሰላቢ ነኝ። ሰላቢ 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 ለሊት ለሊት ነው አ
ፓርቲ ነው ላከ ፓርቲ ይወልኝ ማንንም ፓርቲ አልፈራምሽ ይወልኝ ምን ይኩ መንፈስ ነኝ መንፈስ እና ለምን አለበት ስለዚህ አልሙት ማጠይቁ እኔ ይወልኝ ምን ያልሙት ሄሎ ሄሎ ጤና ይስጥልኝ የመገናኛን እስቲ አብረው ያክስቴ ልጅ እዛ ገብታለች እንዴ መብራት እንዴት ሆነ ያለ መብራት እንዴት ኖረ ያክስቴ ልጅ እዛ እንዴ ሄሎ እናታችን ሄሎ አይሰማም እንዴ መብራት አይል ጥሩ ይዙ እንደው ድፍረታችሁ ጤና ይስጥልኝ እንደው ሰው በልቶ ምን ይደር ምን በልቶ ይደርሰው እኔ ይታይ እንግዲህ አጎባግቤ ምን ብዬ ዳቦ ልደፋው ስለው ፈጣሪ ይድፋ ልደፋው ስለው የጠፋው መብራት ተለየ ነው የዛሬው ደግሞ ምን አሉኝ ማዘር እሺ የት ነው አሉኝ የት አቃቂ አቃቂ አው ገባ ብሎ እንዴት መጣ መጣ እንዴት መጣ አንተ መገናኛ ነው እኮ ያልኩ ምንድን ነው ቃል አጥፋው በቃ natty ይስተካከላል ይመጣሉ ያኛለም ምንድነው ነገ ቀዳሜ ነው አለማቀፍ ለባደሮሽ ቀን አለማቀፍ ለባደሮሽ ቀን ለደለ ደዚ ነው ወይ ወይ ይቅርታ በእናትህ ረስቼው በእናትህ አበናት ሲኔ እኮ በቃ ይመርሳት ችግሩ እሺ ባዩ እንደዚህ ስትልጥቃ ሽቶ ባለፈው ለኔ 47000 ብር ላንቺ 62000 ብር ሽቶ ገዝቶ እንኳን አላለም መኪና ሰባት መኪና አለ ስምንተኛ መኪና መጥቶ ፈጣዋት እንደልውጣኒ እሺ ምን ልጠቀው እኔ ይሄ ገንዘብ ኢንቨስትመንቱ ትምርት ላይ ቢውልና ወይ አሜሪካ ወይ ካናዳ ወይ ዩና ሀገር ሄደሽ ብትማሪ ደስ ይለኛል ምንም ትረስ አረ ፕሮሰሱ ትረስ ምንም ትረስሽ በጣም ነው ተማመንባቸው ፋስት ፎርዋርድ በጣም እኔ ላንቺ ለህቴ ማል ተማመንበትን ነገር እሺ ዲቪ ፕሮሰስ ይነጫርስ አረ በጣም ቀላል ነው ፕሮሰሱ ሸገራውስ ፊለፊት ያለው ሰምራን መጋረጃ ያለበት አራተኛ ፎቅ ላይ ሄደሽ መመዝገብ ብቻ ነው በወር ከ15 ቀንሽ ዴቫ ሳን ፍራንሲስኮ ነኝ ዴቪዬ ሳን ሆዜ ነኝ ዴቪዬ ሃሊውድ ነኝ እንደምትኝ ያለ ተራጣሩ አሉ አቤት ሰላም ሰላም አንድ ጥያቄ ልጠይቅ ነበር ጠይቅኝ ተማረ ለመሽ ነው ዛሬ በጠይቀ ጥያቄ እንግሊዘኛ ነው እንግሊዘኛ ጥያቄ አዎ እንግሊዘኛ ጥያቄ እሺ አንድ ፍሬ ህጻን ልጅ በእንግሊዘኛ ምን ይባላል አንድ ፍሬ ህጻን ልጅ በእንግሊዘኛ አዎ One fruit baby No car giwallo mani pushinal pushinal te banat charge zega yo mani yene tekno zari 3 kan pubg yetechutkubet 3 kan abesku geberku ndi mani mindin yalchu andi chin argina argen amchu shi mani abesku geberku zimbele semo bra abesku geberku wap yetenaku zemedas matro dabulu Balandi day balandi day balandi day balandi day jamar kunya urche takabalein bade azaga kuch bala waini akor rafachinde day balandi day balandi